እንደምን የሲኤምቲቪ ተከታታዮች ይሄ የአርባ ቀን ጾም ጸሎታችን ሁለተኛ ሳምንት የክፉን መሰረት የምናፈርስበት ሳምንታችን እየቀጠልን እንደሆነ ታቃላችሁ ምናልባት በዚህ አጋጣሚ ይሄን ጾም ጸሎት በጾም መዋል ያልቻላችሁም ቢሆን በጸሎቱ አብራችሁ ብትሆኑ እግዚአብሔር በረከት ወደ እናንተ ይደርሳል እግዚአብሔር በየሳምንቱ እያደረገ በየቀኑ እያደረገ ያለውን ነገር እናንተም ተካፋዮች ትሆናላችሁ ባለፉት ጊዜያት ባሳለፍናቸው ጸሎቶች ካሁኑ የብዙ ሰዎችን ምስክርነት እየሰማነ ሰዎች ከተለያየ ስርዓት ነጻ እየወጡ ቀንበር እየተሰበረ በውስጣቸው ደግሞ የእግዚአብሔር ሰላምና ደስታ እየፈሰሰ ነው ያለው እና ይሄን መልእክት ለሌሎችም ሸር አድርጉት ማለት ያው ሰዎች መባረክ እንዲችሉ እንደዚሁም ደግሞ ባትጾሙም ደግሞ እናንተ ማብራችሁ ይሄ የአርባ ቀን ፕሮግራም አያመልጣችሁ የዛሬው ርዕሳችን የውድቀትንና ያለመሳካትን አዙሪት መስበር የሚል ነው የውድቀትንና ያለመሳካትን አዙሪት መስበር የውድቀትና ያለመሳካት አዙሪት ሁልጊዜም ምክንያት አለው ያን ምክንያት ስንሰብረው አዙሪት እና ያለመሳካት አዙሪት ይቆማል ካልሆነ ግን ሁልጊዜ አለመሳካትና አለመከናወን ጊዜም በድግግሞች በህይወታችን የሚመጣ የህይወታችን ታሪክ ሆኖ ይቀጥላል እኔ ዛሬ የማምነው እግዚአብሔር አምላክ በመንፈሱ ሀይል ከህይወታችሁ ላይ የውድቀትንና ያለመሳካትን ድግግሞሽ ይሰብረዋል እግዚአብሔር ስሙ የተባረከ ይሁን ተመልሶ በህይወታችሁ እንደማይመጣ አምናለሁ እግዚአብሔር አምላክ በልጆቹ መሳካትና መከናወን ደስ የሚለው አምላክ ነው እናንተ ስትከናወኑ እናንተ ስትሳኩ እኔ ስከናወን እኔ ስሳካ ደስ ይለዋል እንደ ፈጣሪነቱ እንደዚሁም ደግሞ እንደ አባትነቱ ሁላችንም ወላጆች የሆንን ልጆቻችን ሲሳኩና ሲከናወኑ ደስ እንደሚለን ሁሉ ቸር የሆነው ማህሪ የሆነው ቅርባ የሆነው ለጋስ የሆነው መልካም የሆነው አባታችን እግዚአብሔር በልጆቹ ስኬት ክነውን የሚደሰት አምላክ ነው እንዲያውም የእርሱን መንገድና ፈቃድ የሚከተሉ ቃሉን የሚታዘዙና የሚያደርጉ ሰዎች ዋጋቸው አድርጎ እግዚአብሔር የተናገረው ስኬት ክንውንን ነው እግዚአብሔር ስሙ ይባረክ ደግሞ በመዝሙረ ዳዊት ላይ ሲናገር የእግዚአብሔር ቃል የባሪያውን ሰላም የሚወድ እግዚአብሔር ይመስገን ይላል እግዚአብሔር አምላክ የባሪያውን ክንውን የሚወድ አምላክ ነው አሁን እንዳልኩት እግዚአብሔር አምላክ ቃሌን ድምጼን ብትሰማ ከነገርኩ ቃል ወደ ቀኝ ወደ ግራ ባትል እነዚህ በረከቶች ሁሉ ይከተልሃል ብሎ በዘዳግም 28 ላይ ቁጥር አንድ ላይ ይናገራል ማለት የእግዚአብሔርን ቃል መታዘዝ ሪዋርድ ተደርጎ የተነገረው ሽልማት ተደርጎ ዋጋ ተደርጎ የተነገረው ነገር ስኬትና ክንውን ነው እግዚአብሔር ስሙ የተባረከ ይሁን እንደዚሁም ደግሞ አንደኛ ይቅርታ በእያሱ መጽሐፍ ላይ ምራፍ አንድ ላይ እንደምታውቁት ከነገርኩ ቃል ወደ ቀኝ ወደ ግራ ባትል ብሎ እግዚአብሔር አምላክ ለእያሱ ቀጥሎ የተናገረው ነገር ይሄን ቃል ደግሞ በቀንና በሌሊት ብታሰላስለው ከአንተ ባይል ላይ በምትሄድበት ሁሉ ይሳካልሃል ይከናወንልሃል ስለዚህ የቃሉ መታዘዝ እና የአምልኮ ሪዋርድ ተደርጎ የተነገረው ነገር መከናወን እና መሳካት ነው ያ ማለት ምን ማለት ነው እግዚአብሔር በፍጹም ልጆቹ በሁሉም በሚሰሩት ነገር በሚኖራቸው ነገር ሁሉ መልካም እንዲሆንላቸው ይፈልጋል ለአንተ ለአንቺ ለእኔ እግዚአብሔር በሁሉ ነገራችን መልካም እንዲሆንልን ይፈልጋል እግዚአብሔር ጊዜ መልካም አምላክ ነው ስለዚህ መልካምነቱን እንድንካፈለው ይፈልጋል ለስኬትና ለክንውን ልንበቃ በሚገባን ነገር በተደጋጋሚ ወይም ደግሞ ለስኬትና ለክንውን ያበቃናል የምንለውን ነገር እያደረግን ለምሳሌ ተማሪ ሆነን እያጠናን ሰራተኛ ሆነን በትጋት እየሰራን እንደዚሁም ብቻ በትክክል አንድ ሰው ሲያደርገው ሊሳካበት የሚገባውን ነገር እያደረግን ሊከናወንበት የሚገባውን ነገር እያደረግን የማንሳካና የማንከናወን ያም ነገር ደግሞ በተደጋጋሚ በህይወታችን የሚታይ ከሆነ ከዛ ነገር ጀርባ ሌላ እጅ አለ ማለት ነው ስለዚህ ዛሬ የምናደርገው ነገር ከዚህ ነገር ጀርባ ያለውን ሌላ እጅ እንዲሰበር እንጸልያለን እግዚአብሔር ስሙ የተባረከ ይሁን ባለፈው ሳምንት እኛ የበደልን ስራት ልንፈታ ጸልየናል እኛ የበደልን ከፈታን እኛን ደግሞ እግዚአብሔር ይፈታናል ስለዚህ ዛሬ መፋታታችሁን እንደምትወስዱ አምናለው ነገራችሁ ሁሉ መሳካት መከናወን ይጀምራል በመጽሐፍ ቅዱስ ስንመለከት አንድ ሰዎች ውጤታማና ፍሬያማ እንዳይሆኑ የሚሰራ መንፈስ እንዳለ እንመለከታለን ያ መንፈስ በሊያል ይባላል ወይም ደግሞ ቤልሆር የተባለ ቤሊያል ወይም ቤልሆር የተባለ መንፈስ ሰዎች እንዳይሳኩና እንዳይከናወኑ ወይም ደግሞ ከንቱን የማይጠቅሙ ፍሬ የለሽ እንዲሆኑ በስውር የሚሰራ መንፈስ ነው ዛሬ አንዱ የመጀመሪያው ምን ጸልየው በዚህ ጉዳይ ነው የመጀመሪያው ጸሎታችን ይሄ ነው ወደ ሁለተኛ ቆሮንቶስ ምዕራፍ 15 ላይ ስናይ ከክርስቶስ ክርስቶስ ከቤልሆር ጋር ምን መስማማት አለው ይላል ክርስቶስ ከቤልሆር ጋር ምን መስማማት አለው ወይስ የሚያምን ከማያምን ጋር ምን ክፍል አለው ይላል ቤልሆር የሚለው ይሄ ብሉኪዳንን ስናነብ ቤልያል የሚል ስም ነው ያለው ቤልሆር እና ቤልያል አንድ አይነት ስም ነው እንደዚሁም እዚሁም በእንግሊዘኛው ብታነቡት ቤልያል ነው የሚለው ቤልያል የሚለውን ጥቂት ነገር ነግራችሁና ይህን የቤልያል ወይም የቤልሆር መንፈስ በጌታ በኢየሱስ ስም እንሰብራለን ቤልያል የሚለው ቃል ከንቱ ምናምንቴ የሚል ሲሆን ጥፋትንና ክፋትን ማለትም ዲስትራክሽንን እና ዊክድነስን የሚናገር ቃል ነው ቤልሆር የሚለው መጽሐፍ ቅዱስን ስንመለከት እንደ ባህሪ እንደ ካራክተር ይናገረዋል ማለት ክፉ የሆኑ ሰዎች አመፀኛ የሆኑ ሰዎች እና ደግሞ ምናምንቴዎች የሚላቸው ብሉኪዳን ላይ ከሆነ ምናምንቴዎች የሚላቸው ሰዎች አሉ በተደጋጋሚና እና እነዚህን ሰዎች ምናምንቴዎች የሚባሉ ሰዎችን አማርኛ መጽሐፋችን ምናምንቴዎች ብቻ ነው የሚለው ግን ኪንግ ጀምስ ቨርዥንን ብታነቡት ምን ይላል ሴንስ ኦፍ ይላል የቤልያል ልጆች ነው የሚለው እና ቤሊያል የሚባለው የሰዎች ባህሪ ብቻ ሳይሆን የሆነ ስብዕና ያለው መንፈስ እንደሆነ እንረዳለን እዚሁ በተለይ ደግሞ ሁለተኛ ቆሮንቶስ 6 ላይ ክርስቶስ ከቤልሆር ጋር ይላል እና ወደ ብሉ ኪዳን ሂዳች ስታነቡ ቤልሆር የሚባለው ወይም ቤልያል የሚባለው መንፈስ ሰዎችን በባዶነት በከንቱነት በማይረባ ማንነት የሚይዝ እና የሚያስር መንፈስ ነው ዛሬ ያ መንፈስ ከልጆቻችሁ ላይ ከእናንተ ላይ ከማንኛውም ሰው ላይ እንዲሰበር የምንጸልይበት ቀን ነው ስለዚህ ይህን ተጠባበቁ ጌታ ይሰብረዋል ጌታ ስሙ ይባረግ መጽሐፈ ሳሙኤል ቀዳማዊ 212 ላይ የኤሊ ልጆች ምናምንቴዎች ነበሩ ይላል በጣም የሚገርመ ነገር ነው እግዚአብሔርንም አያውቁም ነበር ይላል ምናምንቴዎች ነበሩ ይላል ዛሬ የምናምንቴ መንፈስ መሰበር አለበት ጌታ ስሙ የተባረከ ይሆን እግዚአብሔር የፈጠረን ማንነት ምናምንቴ አይደለም ሳምበዴ የሆነ ማንነት ነው የፈጠረው እግዚአብሔር ሰዎችን ሲገናኝ ሁልጊዜ እንደምንለው አብርሃምን ሲገናኝ ያቆብን ሲገናኝ በስማቸው እሱ በሚያቃቸው ስም ጠርቷቸዋል ምናምንቴ አይደሉም አንተ እኔ አንቺ ምናምንቴዎች አይደለንም ልጆቻችሁ ምናምንቴዎች አይደሉም ነገር ግን ለምንድነው እዚጋ የኤሊ ልጆች ምናምንቴ የተባሉት ቅድም እንዳልኳችሁ እንግሊዘኛውን ለመናገር ፈልጌ ሳይሆን ስለሚረዳን ላንብብላችሁ ና ኦፍ ኤሊዌር ሰንስ ኦፍ ቤሊያል ይላል የኤሊ ልጆች የቤሊያል ልጆች ነበሩ ይላል የኤሊ በስጋቸው የኤሊ ልጆች ናቸው በመንፈስ ግን የቤሊያል ልጆች ናቸው ስለዚህ የሚያደርጉት ነገር ሁሉ የካህን ልጆቹ ነው እያለ የክብር ልጆች ነው እያለ እግዚአብሔር በቤተ መቅደስ እንዲያገለግሉ በቅድስናው ፊት እንዲቆሙ ጠርቷቸው እያለ በቤተ መቅደስ ውስጥ ግን እርኩሰትንና አመፃን የሚያደርጉ ከዛም ወርደው ደግሞ በምግብ እንኳን የሚሳሱ ነበሩ ምግብ ራሱ ሲያዩ የሚስገበገቡና ከወጭቱ ውስጥ የሰባውን ነገር ከነሱ ድርሻ አልፈው ሌላውን ነገር ሁሉ የሚወስዱ እጅግ የወረደ አስተሳሰብ ያላቸው ሰዎች ነበሩ ምክንያቱም ምንድን ነው ብትሉ የቤልያ ልጆች ስለነበሩ ነው ምናምንቴዎች አንድ መንፈስ ተጠናውቷቸው ነበረ ዛሬ ያ መንፈስ በጌታ በኢየሱስ ስም የተሰበረ ይሁን ማለት ትንንሽ ነገር የመመኘት በትንሽ ነገር ከሰው ጋር የመጋጨት ለትልቅ ክብር ተዘጋጅተን ሳለ በትንሽ ነገር የመወሰን መንፈስ ከእግዚአብሔር የሆነ መንፈስ አይደለም የኤሊ ልጆች ምናምንቴዎች ነበሩ በእግዚአብሔርንም አያውቁም ነበረ ናው ሰንስ ኦፍ ኤሊ ሰንስ ኦፍ ቤሊያል በመጽሐፍ ቅዱስ ይህ ቃል ብዙ ጊዜ እንዳልኩት ክፋትንና ጥፋትን ለመግለጽ ቢውልም የክፋት የጥፋትና የከንቱነት ምንጭ የሆነውን መንፈስ ገላጭ ሆኖ እናገኘዋለን ይሄ ቤልያል የሚለው በግሪክ ይሄ አሁን ሁለተኛ 6 15 ላይ ያለውን የግሪክ መፍቻ ዲክሽነሪ ብትመለከቱት ዊዛውት ፕሮፊት ወርዝለስ ማለት ነው ይላል ዲስትራክሽን ን ዊክድነስ ነው ይላል ወርዝለስ መሆን እና ዊዛውት ፕሮፊት መሆን ነው ይላል ነገር ግን እኔና እናንተ የክብር ቃዎች ነን እግዚአብሔር ስሙ የተባረከ ይሁን አባታችን ደግሞ የሚከብረው ጌታ ኢየሱስ እንደተናገረን ምንድነው እናንተ ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል አለ በጌታ በኢየሱስ ስም ህይወታችሁ ፍሬያማ ይሆናል ትዳራችሁ ፍሬያማ ይሆናል አገልግሎታችሁ ፍሬያማ ይሆናል እንቅስቃሴያችሁ ፍሬያማ ይሆናል እግዚአብሔር በዚህ ይደሰታል ይከብራልም የእግዚአብሔር ክብር የእናንተ ፍሬያማነት ነው የእግዚአብሔር ክብር የልጆቻችሁ ፍሬያማነት ነው የእግዚአብሔር ክብር የትዳራችሁ ፍሬያማነት ነው የአገልግሎታችሁ ፍሬያማነት ነው የተነሳችሁ ማነት ነው የምትሰሩት ነገር ኤክሴል ማድረግ መብለጡ ውጤታማ መሆኑ ነው በጌታ በኢየሱስ ስም ዛሬ ጸል ያለው በምሰሩት ነገር ሁሉ በጌታ በኢየሱስ ስም የብልጫ መንፈስ በእናንተ ላይ ይሁን የዚህ ተቃራኒ መንፈስ የብልጫ መንፈስ ነው የኤክሰለንስ መንፈስ ነው ማለትም በነ ዳዊት ላይ የነበረ በሶስቱ ወጣቶች ላይ የነበረ መንፈስ የዚህ ተቃራኒ መንፈስ ነው የሰማይ አምላክ መንፈስ ማለት ነው እግዚአብሔር ስሙ ይባረግ ይሄ ከምድር የሆነ ከዲያብሎስ የሆነ መንፈስ በጌታ በኢየሱስ ስም ከቤታችሁ ከዘራችሁ ላይ የተነቀለ ይሁን ከሰማይ የሆነው የዳንኤል አምላክ የሚሳቅ አምላክ የአብድናጎም አምላክ ያ መንፈስ በጌታ በኢየሱስ ስም የጥበብና የብልጫ መንፈስ በእናንተ ላይ ይሁን ዛሬ ጸሎት ይሄ ነው በጌታ በኢየሱስ ስም በዚህ አርባ ቀን የጾም ጸሎት ጊዜ ልክ ዳንኤል በሚጾምና በሚጸልይ ጊዜ ማስተዋል ተሰጠው ያ ማስተዋል በጌታ በኢየሱስ ስም በህይወታችሁ ላይ ይሁን ያን ጊዜ ነው ወርዝለስ የሆነ ነገር ወይም ደግሞ ዊዛውት ፕሮፊት የሆነ ዘላለማዊ ትርፍ የሌለው ክብር የሌለበትን ነገር መናቅ የምንጀምረው የብልጫ መንፈስ በኛ ላይ ሲሆን ነው እግዚአብሔር ስሙ ይባረክ የክብር መንፈስ የብልጫ መንፈስ ከላይ የሚመጣው መንፈስ በጌታ በኢየሱስ ስም ምድራዊው ነገር የሚያስንቅ መሰዳደብን መተቻቸትን እርኩስ የሆነውን ነገር ቀላል የሆነውን ነገር ጊዜያዊ የሆነውን ነገር ከንቱ የሆነውን ነገር የሚያስንቅ መንፈስ በጌታ በኢየሱስ ስም ዛሬ በህይወታችን ላይ ይሁን ይህ መንፈስ ሰዎችን ሲጠናወት ማለት የቤልያል መንፈስ በህይወታቸው መሰረት ሲጥል ሰዎችን ከንቱ ያደርጋቸዋል ከንቱ ያደርጋቸዋል እመጣበታለው እንዴት ነው ይሄ መንፈስ ወደ ሰው ህይወት የሚመጣው ለራሳቸው ያላቸውን ዋጋ ያሳጣቸዋል ለራሳቸው ያላቸውን ዋጋ ራሳቸውን በጣም ዝቅ አድርገው እንዲያዩ ማለት ሁሚሊቲ ማለት አይደለም ሁሚሊቲ ማለት የኢንፌሪሪቲ መንፈስ ወይም የማኮሰስ መንፈስ ማለት አይደለም ይሄ መንፈስ የማኮሰስ መንፈስ ነው ሰዎች ራሳቸውን አንኳሰው ሰው ሲያዩ ራሳቸውን ከእንስሳ ጋር ከሰው በታች የሆኑና ራሳቸውን ኦልሞስት ወደ እንስሳዊ ባህር ይሄዳሉ መጽሐፍ ቅዱስ ላይ እያየ ነው ማለት የሚያደርጉት ነገር ሁሉ ከሰው ተራ የወጣ ነገር ይሆናል ነገር ግን እግዚአብሔር አምላክ ሰው አድርጎ ሲፈጥረን እጅግ የከበረ ስፍራ ሰጥቶናል ራሱም መጥቶ ደግሞ ሰው ሆኗል እግዚአብሔር የተባረከ ይሁን እነዚህ ሰዎች ይህ መንፈስ የተጠናወታቸው ሰዎች ወይም ይሄ መንፈስ በህይወታቸው ላይ መሰረት የጣለባቸው ሰዎች ምክንያቱም ይሄ ሳምንት የክፉን መሰረት የምናፈርስበት ሳምንት ነው እንዳትረሱ ይሄን የበታችነት መንፈስ የዝቅተኝነት መንፈስ የከንቱነት መንፈስ መሰረቱን በዚህ ቀን ደግሞ እናፈርሳለን ይባረክ ምንድነው ነው የምናደርገው በእግዚአብሔር ቃል እውነት ሁልጊዜ ጊዜ እንደምናገረው አይጦች በቤታችን የሚደበቁት እቃዎቻችን በስርዓት ካላስቀመጥን ብርሃን ከሌለ እና የተለያዩ ቆሻሻ ነገሮች በጉራንጉር ውስጥ ካስቀመጥን ነው ጉራንጉር የሆነውን ነገር ካስወጣንና ክሊር ካደረግን አይጦች በዛ መኖር አይመቻቸውም ስለዚህ በህይወታችን ጥሻ የሆነ እውቀት ከማጣት የተነሳ ካለማስተዋል የተነሳ ለአይጦች ወይም ደግሞ ለክፉ መናፍስቶች የሚመቸውን ነገር በእግዚአብሔር ቃል ብርሃን እንገልጣለን ማለት ነው ሲገለጥ ሬዚስት ማድረግ አይችሉም እናንተ ምንድነው ጀስት መቆማችሁ ብቻ ያባረራቸዋል በዛ እውነት መቆማችሁ ብቻ በጌታ በኢየሱስስም በቤታችሁ ብርሃን ይሁን በህይወታችሁ ብርሃን ይሁን በኢየሱስስም የተሸፈነ ነገር አይኖር ኮንፌሽን ኑዛዜ ወይም ንስሃ አንዱ ትልቁ ነገር በጨለማ ላይ ብርሃንን ያበራል ስለዚህ ዛሬ ይህን ስንነጋገር ባለፈው ሳምንት ሳይገባችው ቀርቶ ያልተናዘዛችሁት ነገር ካለ ዛሬ መናዘዝ ትችላላችሁ በዛን ጊዜ እነዚህ ህይወታችን በድብቅ ሲበሉ የነበሩ በስውር ሲያሰንፉን የነበሩ ሲያስተኙን የነበሩ ከስኬትና ከክንውን በታች አድርገውን የኖሩ መናፍስቶች ስፍራ ያጣሉ ክብር ለእግዚአብሔር ይሁን በጣም ደስ ይለኛል በህይወታችሁ ይሄ ስለሚሆን እግዚአብሔር ስሙ ይባረክ ለስኬትና ለክንውን የነበራቸውን መነሳሳት ይጠፋባቸዋል ይሄ መንፈስ የተጠናወታቸው ሰዎች የቤልሆር መንፈስ የተጠናወታቸው ሰዎች ለስኬትና ለክንውን የነበራቸው ድሮ ከነበራቸውም ይሄ መንፈስ ወደ ህይወታቸው ሲገባ ይጠፋባቸዋል ጎበዝ ተማሪ ሆነው ሰክሲድ ለማድረግ የነበራቸው ጥሩ አገልጋይ ሆነው ትልልቅ ቤተክርስቲያን የመምራት ፍላጎት የነበራቸው ወይም ደግሞ በስራቸው ስኬታማ ሆነው አንድ የሚረባና ስም ያለው ነገር ወይም ጥቅም ያለው ነገር አድርገው ሰዎችን ጠቅመው እግዚአብሔርን አክብረው የመሄድ ጥማትና ረሃብ የነበራቸው ሰዎች የቤሊያል መንፈስ ሲጠናወታቸው ከዛ ስፍራቸው ይጠፋሉ እና ከማይረባ ሰው ጋር ታገኟቸዋላቸው የማይረባ ነገር ሲናገሩ የማትገምቱትን ውሳኔ ሲወስኑ ማትገምቱትን ኑሮ አይነት ሲኖሩ ታያላችሁ እና ዛሬ ያ መንፈስ በጌታ በኢየሱስ የሚሰበር ራሳቸውን አልባሌ ቦታ ያገኙታል ስራ እንኳ መሄድ ያቅታቸዋል አንዳንዶቹ ስራ መሄድ ይታክታቸዋል በቃ ከከንቱ ሰዎች ጋር መዋል ያምራቸዋል ብዙ አሉ እንደዚህ አይነት ሄደው ጫት ቤት ቁጭ ብለው ታገኟቸዋላቸው አንዳንዶቹ አንዳንዶቹ እስከ ጠዋቱ ማለት በዚህ ሀገር አቆጣጠር እስከ አራት ሰዓት የሚተኙ ሰዎች አሉ ምንም ለህይወት ስኬትና ክንውን መነሳሳት በህይወታቸው ይጠፋል እስራት ነው ያ እስራት መሰበር አለበት መማር ማጥናት ያቀታቸዋል ንጽህናን እንኳን መጠበቅ እስካቀታቸው ድረስ ይደርሳሉ አንዳንዶቹ ንጽናቸውን ሁሉ መጠበቅ ሁሉ ያቀታቸዋል የቤልያል ስፒሪት ነው ወይም የቤልሆር መንፈስ ነው ንጽህናቸውን መጠበቅ ሰው ተስፋ ሲቆርጥ ንጽናውን መጠበቅ ሁሉ ይጣላል በቃ ራሱን ይጥላል ማለት ነው ራስን መጣል ይመጣል ራስን መጣል ትህትና አይደለም የተስፋ መቁረጥ የበታችን ስሜት ምልክት ነው ክፉ ክፉ የሆኑ ሀሳቦችን ቁጭ ብለው እንዲያስቡ ያደርጋቸዋል ዊክድ የሆኑ ሳቦችን ክፉ የሆኑ ሀሳቦችን ክፉ ምኞቶችን ማለት ከሰው ተራው የወጡ ምኞቶችን ማለት ነው ሰው ለትልቅ ነገር የታለመው ጌታ ሰውን ሲፈጥረው ባረከው ይላል ምን ብሎ ባረከው ብዙ ተባዙ ምድር ሙሉ ግዙ ብሎ ነው እና የሰው ጤና ማስተሳሰብ መብዛት ነው ጤና ማስተሳሰቡ መግዛት ነው ጤና ማስተሳሰቡ መስፋፋት ነው ማለት ለእግዚአብሔር ክብር እና ለሰው ጥቅም ለራሱም ጥቅም ከዛ ያነሰ ሀሳብ ውስጥ ቁጭ ብለው ግን የረከሰ ነገር ማሰላሰል ክፉ ክፉ የሆነ ምኞት ወደ ህይወታቸው ያመጣል ይሄ መንፈስ ጥፋት እና ክፋት የህይወታቸው ክፍል ይሆናል ጥፋት እና ክፋት ቤልያል ማለት ትርጉሙ ጥፋትና ክፋት ማለት ነው ግን መንፈስ ነው በአግባቡ መጽሐፍ ቅዱሳችን ስናጠና ይህ መንፈስ በማህበራዊ ትስስር ወይም በአሶሲሽን የሚመጣ መንፈስ ነው ይሄ መንፈስ እንዴት ይመጣል ካላችሁ በማህበራዊ ትስስር በአሶሲሽን ይመጣል አሁን ማህበራዊ ትስስር ማህበራዊ ገጽም ተከፍቶለታል ኢቭን በሱም ይመጣል ማለት ነው በአካላዊ ወይም ደግሞ አሁን ባለው ሶሻል ኔትወርክ ሊተላለፍ ይችላል ግን መጽሐፍ ቅዱስን በጥንቃቄ ካጠና ነው የቤልያል መንፈስ በግሩፕ የሚሰራ መንፈስ ነው ማለት በአሶሲሽን ነው የሚሰራው በጋራ ነው የሚሰራው ለምሳሌ የኤሊ ልጆች ነው የሚለው የኤሊ ልጅ አይደለም የሚለው የኤሊ ልጆች የቤሊያል ልጆች ሰንስ ቤሊያል መጽሐፍ ቅዱስ በደንብ አየውትና እና ሰንስ ነው ብዙ ጊዜ ያለው ሰንስ ነው ሰንስ ሳይሆን ሰንስ ነው ማለትም በአሶሲሽን የሚሰራ መንፈስ ነው ለዚህ ነው አንደኛ ቆሮንቶስ ሁለተኛ ቆሮንቶስ 6:15 ላይ ከክርስቶስ ከቤልሆር ጋር ምን መስማማት አለው ስለ ማኅበርተኝነት ነው የሚናገረው ወይስ የሚያምን ከማያምን ጋር ምን ክፍል አለው ሚያምን ከማያምን ጋር ክርስቶስ ከቤልሆር ጋር በአሶሲሽን የሚመጣ ያው ስፒሪት ኢምፓርት ይደረጋል እና በአሶሲሽን የሚመጣ ነው ጎበዝ የነበሩ ተማሪዎች እንደዚህ ያለ ባድ አሶሴሽን ሲኖራቸው ከዛ ይወጣሉ ቶታል ይወጣሉ የሚገርማቸው ነገር ጨዋ የነበሩ ልጆች በባድ አሶሲሽን ልክ የዛኛው ሰው አሶሽት ያደረጉት ወይም አብረውት የሚውሉት አብረውት የሚጫወቱት ልጅ ባህሪ እንዳለ ይወስዱታል ከዛ መውጣት ያቅታቸዋል ለምንድነው ነው መውጣት የሚያቅታቸው ከዛ ነገር ጀርባ መንፈስ አለ አሶሲሽንን የሚጠቀም መንፈሳለ መንፈስ አለ ዛሬ ይሄን እንሰብራለን በጌታ በኢየሱስ ስም ፖዘቲቭን ነገር በኋላ እነግራቸዋለሁ ዛሬ ያመሰበራለበት ወገኖቼ እግዚአብሔር ለታላቅ ነገር ፈጥሯቸዋል እግዚአብሔር ለታላቅ ስኬት መርጧቸኋል ለዘላለምም ለአሁንም ለጊዜዊም ክብር ለስሙ ይሁን ስለዚህ ተስፋለን አለን ተስፋ አላችሁ እና መነሳት ያስፈልጋል ከዚህ ተስፋ ከሚያስቆርጠን ግራ ከሚያጋባን ከሚያስጨንቀን ራሳችን እንድንጠላ ከሚያደርገን ነገር ጀርባ መንፈስ እንዳለ አውቀን መባነን ይኖርብናል እግዚአብሔር ስሙ የተባረከ ይሆንም። ስለዚህ ይሄ መንፈስ ኮዙ መሰረቱን የሚጥለው በክፉ ባልንጀርነት ነው አንዲት ሴት ማለት ባለትዳር ሆና ባልኖረዋት ምናምን ወይ በመስሪያ ቤት ወይ በቤተ ክርስቲያን በሰፈር ካልሆነች ሴት ጋር ህብረት ማድረግ ስጀምር ቤቷ መበጥበጥ ይጀምራል ህይወቷ መበላሸት ይጀምራል ነገሯ መበላሸት ይጀምራል እና ወደኋላ ዙራ ብታይ መቼ ነው ትዳሬ ቤቴ ህይወቴ ስኬቴ የተበላሸው ብትል ከዛ ግንኙነት ቀን ጀምሮ ነው የሚሆነው እግዚአብሔር ግንኙነትን እንደሚጠቀም ሁሉ ሰይጣን ግንኙነትን ይጠቀማል እግዚአብሔር በህይወታችን በግንኙነት መሰረት ይጥላል ከአንድ እግዚአብሔር ሰው ጋር ስንገናኝ ከጥሩ ሰው ጋር ስንገናኝ መልካም ከሆኑ ሰዎች ጋር ስንገናኝ እግዚአብሔር በህይወት ዘመናችን ሁሉ የሚጠቅመንን መሰረት በዛ ሰው አማካኝነት ይጥላል ልክ እንደዛው ሰይጣን ደግሞ ነገ ህይወታችን የሚበላሽበትን ነገር ከሰዎች ጋር ባለን ግንኙነት መሰረት ይጥላል ዛሬ ያመሰረት መሰረት በጌታ በኢየሱስ ስም በእውቀት ይገልበጥ በጌታ በኢየሱስ ስም ደግሞም በጸሎት እንገለብጠዋለን ተዘጋጁ እግዚአብሔር ከቤታችሁ ያስወጣው እግዚአብሔር ስሙ የተባረከ ይሁን ስለዚህ ቅድም እንዳልኩት ብዙ ጊዜ ይሄ ቤልያል የሚለው በሰዎች ሲሰራ ሰዎች በብዙ ቁጥር ነው የተጠቀሱትና አሶሲሽንን በጣም የሚያመለክት ነው መጽሐፍ መሳፍንት 1922 ላይ የእግዚአብሔር ቃ ይላል ሰውነታቸውንም ደስ ባሰኙ ጊዜ ታሪኩ በጣም አስደናቂ ታሪክ ነው እናንተ ማንበብ ትችላላችሁ መሳፍንት 19 አስደናቂ ታሪክ ነው አንድ ሰው እቁባቱ ጠፋችበትና እቁባቱን ፍለጋ ወጣ እቁባቱን ብዙ ሩቅ ሄዶን የፈለገው ሲመለስ መንገድ ላይ ማደር ፈለገ እና አብሮት ያለው አሽከር እዚህ ገብተን እንደር አለ ቤት ማለት ነው ኖ ኖ ቤት መግባት የለብንም ወደ እስራኤል ቤቶች እንሄዳለ ወደ እስራኤል ቤቶች ሄዱ አንድ ጥሩ ሽማግሌ አስተናገዳቸው እና ገብተው በእንግድነት አረፉ ካረፉ በኋላ ግን እንግድነት የተቀበለው ሰውዬ ምግባ ቀረበላቸው በሉ ከድካማቸው አረፉ በቃ ዘና እንዳሉ ቤታቸው ተከበበ ልክ በሶዶምና በጎሞራ በጎመራ ጊዜ የሎጥ ቤት እንደተከበበው ማለት ነው ቤታቸው በክፉ ሰዎች ተከበበ ሩፕ ነው የመጡት እና ዛሬ የገቡትን ሰዎች አውጣ ከነሱ ጋር እንረክሳለን ብለው ሰውየውን አስጨነቁት ሰውየው ልክ ሎጥ ሲጨነቅ ልጆች አሉ እነሱን ውሰዱና እንደምትፈልጉ አድርጉ አንድ የወላቸው ይሄ የሐሰት መንፈስ ነው የሆሞሴክል ስፒሪት ማለት መጽሐፍ ቅዱስ አይነው ሁሉ እስከ ማለት የደረሰ መንፈስ ነው በነገራችን ላይ ሎጥ ያለውን አስቡ ልጆቼ ያሉ ሴት ልጆቼ እንዲያውም ደናግል ናቸው ምን ያህል ነውር እንደሆነ አስቡት በመጽሐፍ ቅዱስ ዘመን ነውር ነው በጣም እጅግ አፀያፊ ነው ማለት ልጆቹን እንኳን አሳልፎ ለመስጠት ሎጥ የተገደደበት ምክንያት ምንድን ነው የፈለገ ይሁን ወንድ ሲደፈር በወንድ ከማይ ልጆቼ ደናግል የሆኑ ልጆች ደናግል ልጆች ማለት በአባታቸው የሚጠበቁ ናቸው በመጽሐፍ ቅዱስ በመጽሐፍ ቅዱስ ስታዩ ወላጆች ልጆቻቸው ሴት ልጆቻቸውን ድንግል አድርገው ለጋብቻ ማድረስ ትልቅ ኃላፊነት ነው በስራኤል ግን ከመጣበት ከባድ ፈተና በአይኑ ማየት በጀሮ መስማት የማይፈልገው ነገር ስለነበር ይሄን ከምሰማና ከማይ ልጆችን የፈለጉ ያድርግ ያለበት ነው ይውላችሁ ከዚህ ኮንቪክሽን ነው የሚጀምረው ነፃ መውጣት ወገኖች ይሄ የሆሞሴክል መንፈስ ብዙ ጊዜ ነፃ ማትወጡት ምንድ ነው ትክክል ነው የሚል የሐሰት መልእክት ትሰማላችሁ ያው የሚነገረውን ማለት ነው የሚጠቀሰውን ይስተጠቅስ ሁሉ ትሰማላችሁ ስንት እውነት እያለ ያልሆነ ነገር ትሰማላችሁ የመጀመሪያው አጋንንት ጊዜ ለቆ የሚሄደው እውነትን ያወቃችሁ ቀን ነው ፓወርለስ ይሆናል ሽባ ይሆናል በዚህ አጋጣሚ በዚህ አይነት መንፈስ የምትጠቁ ሰዎች በጌታ በኢየሱስ ስም የነፃነታችሁ ቀን ይሁንላችሁ እና ይሄ መንፈስ ይሄ የቤሊያል ስፒሪት ማለት ሰዎችን እንዲከንቱ የሚያደረግ ነው እንስሳ የሚያደርግ ይብን እንስሳ ኮ ፆታ ይለያል እንስሳ ፆታ ይለያል ያሸታል ወንድ መሆኑን ሴት አንዳንዱ በሽታ አንዳንዱ በተለያየ ነገር ያውቃል ሴት የሆነችና ወንድ የሆነችን እንስሳ ማለት ነው ግን እንዲህ አይነት የቤሊያል ስፒሪት ሰውን ሲጠናወተው ምንድን ነው የሚሆነው እንደዚህ አይነት የመጨረሻ የዘቀጠ ነገር ውስጥ ይገባል ቢሊዮነሮች እንደዛ ሆኑ ማለት አልዘቀጡም ማለት አይደለም መጽሐፍ ቅዱስ ለፍጥረታቸው የማይገባውን ነገር ያደርጉ ዘንድ ተዋቸው አደለም የሚለው ያ ማለት ነው እና ወገኖች በዚህ ፈተና ውስጥ ያላችሁ ካለ እየፈረድኩ አደለም ነገር ግን እወቁት ያን መንፈስ እናንተ ሳታውቁት ከበስተ ጀርባ እናንተን ከንቱ የሚያደርግ ወንድ አድርጎ የክብር ሰው አድርጎ ፈጥሯችሁ ወንድነታችሁ ክብርነት ነው ክርስቶስን እንድትወክሉ ነው ወንድ የሆናችሁት እሴትነታችሁ ክብርነት ነው ቤተክርስቲያንን እንድትወክሉ ነው እሴት የሆናችሁት እሴት ስትሆኑ ቸርች እንደ ክርስቶስ አካል እንደ ቤተ ክርስቲያን ናቸው ወንድ ስትሆኑ ደግሞ እንደ ክርስቶስ ናችሁ ያ ግሎሪ እናንተ ጋ አለ ወንድነታችሁ ግሎሪ ነው እሴትነታችሁ ክብር ነው ክብር ነው እና ያን ማንነታችሁ እንዳታከብሩት እና ትራንስግሬስ እንድታደርጉ ያን አጥር እንድትተላለፉ ሀሳብን በስውር ወደ እናንተ የሚያመጣው የከንቱነት መንፈስ ነው ያን ሰው ካደረገ በኋላ ወገኖች ማየት ትችላላችሁ ከንቱነት ወደ ህይወቱ ይመጣል ይሄ መንፈስ እንዲህ አይነቶችን ኃጢአቶች ካለማመደ በኋላ ሰዎችን ምንድ ነው ከንቱ ነው የሚያደርጋቸው ለምንም ነገር የማይበጁ ያደርጋቸዋል ዛሬ ያ መንፈስ በጌታ በኢየሱስ ስም የተሰበረየሁ የምናቅ ሰዎች አንፍረድባቸው ከጀርባ ከአቅማቸው በላይ የሆነ የሚሰራ መንፈስ አለ ያን የጌታ መንፈስ እንዲገልጥላቸው መጸለይ እና ደግሞ በፍቅር ትሪት አድርገን ከዛ መንፈስ ማላቀቅ ያስፈልጋል እግዚአብሔር ስሙ የተባረከ ይሁን ስለዚህ ወደዚህ ልምጣና ሰውነታቸውን ደስ ባሰኙ ጊዜ ወስላቶች የሆኑ የከተማው ሰዎች ይላል ወስላቶች ብሎታል አማረኛው የከተማው ሰዎች አሁንም ብዙ ቁጥር ነው አስቡት ወስላቶች የከተማው ሰዎች ቤቱን ከበቡ ተመልከቱ እንዲህ የቤልያል አሁን ጫት ሰው የሚቀመው ብቻውን አይደለም መጠጥ የሚጠጣው ብቻውን አይደለም ወደዚህ ወደ ቅድም ወደ አልኩት ኤክስፒሪየንስ የገቡ ሰዎች ብቻቸውን አይደለም የግሩፕ ሴክሹዋል ልምምድ ያላቸው ሰዎች ናቸው በግሩፕ የሚሰራ መንፈስ ነው በአሶሲዬሽን ነው የሚሰራው ስለዚህ ከማን ጋር ነው አሶሲዬት እያደረገ ያለው ልጃችን ልጃችን ከማን ጋር ነው የምትውለው ማን ነው ጓደኛዋ እኛስ ማን ነው ጓደኛችን እኔ አላደርግም እሱ ነው የሚባል ነገር የለም ይሄ መንፈስ አለ ከጓደኝነት ጀርባ የሚሰራ መንፈስ አለ ምን አሉት ይላል ባለቤቱን ሽማግሌውን ቤቱን እየደበደቡ ቤቱን ከበው በሩን እየደበድቡ ነበር ባለቤቱንም ሽማግሌውን ወደ ቤት የገባውን ሰው እንድንደርስበት አውጣልን አሉት ይላል እንድንደርስበት አውጣልን አሉት ምን ይላል እንግሊዝኛውን ቅድም እንዳልኳችሁ ላንብብላችሁ ቢሆል ሜን ኦፍ ሲቲ ሰርቴን ሰንስ ኦፍ ሊያል? ሰርቴን ሰንስ ሰንስ ኦፍ ቤል በከተማ ውስጥ አሉ እነዛ ናቸው አንድ እንግዳ ሰው ገብቷል እዚህ ቤት ውስጥ ብለው ቤቱን የደበደቡት ማለ ሰን ኦፍ ቤል ወስላቶች ያላቸው አማረኛው ማለት ነው ይህ መንፈስ በጌታ በኢየሱስ ስም የጌታ ልጆች ሆናችሁ እንደዚህ አይነት ሀሳብ የሚያጠቃችሁና ቅድም ያልኩት ማለት ሁሉም አይነት ስንፍና ግራ መጋባት ፌሪ ሳይክል ፌሪ የሚያጠቃቸው ሰዎች እኔ የሰንስ ኦፍ ቤሊያ አይደለውም እኔ እግዚአብሔር ልጅ ነኝ ጌታ ስሙ ያን አውጁ ኢየሱስ ጌታ ነው ያን ስታውጁ ይሄ መንፈስ ስፍራ ለቆ ይሄዳል መጽሐፈ ዜና ማዋል ካል 137 ደግሞ ክፎች ሰዎችና ምናምንቴዎች ወደ እርሱ ተሰበሰቡ ሮባምም ህፃንና ለጋ በነበረበት ጊዜ ሊቋቋማቸው ባልቻለበት ጊዜ ልጆቻችን በዚህ ጊዜ ነው የሚጠቁት ሮብአም ማለት የሰለሞን ልጅ ነግሷል በይሁዳ ላይ እና ያኛው ሰውዬ ሊቋቋመው ማለት ይሄ የነገሰው ሮብአም ገና ልጅ ነው ሊቋቋም ባልቻለ ጊዜ ክፎች ሰዎችና ምናምንቴዎች ወደ እርሱ ተሰበሰቡ ይላል ሊያጠቁት ማለት ገና ልጅ ስለሆነ ማለት ነው ልጆቻችን ላይ መፍረድ የለብንም ወጣቶች ላይ መፍረድ የለብንም ገና ብዙ እውቀትና ኤክስፒሪንስ ከሌላቸው እንደዚህ አይነት ምናምንቴ ሰዎች ይቀርቧቸውና በዱላ በምናምን እኳ አደለ የሚያጠቋቸው በሀሳብ በምኞት ያጠቋቸዋል እና ረባብ ህፃንና ለጋ በነበረበት ጊዜ ሊቋቋማቸው ባልቻለበት ጊዜ በሰለሞን ልጅ በሮብአም ላይ በረቱበት በሮባም ላይ በረቱበት ይላል በጌታ በኢየሱስ ስም ዛሬ የበረታባችሁ እውቀት ባጣችሁበት ጊዜ ማስተዋል በሌላችሁ ጊዜ በእናንተ ላይ የተነሳ በርትቶባችሁ የነበረ መንፈስ በጌታ በኢየሱስ ስም የተሰበረ ይሁን ጌታ ስሙ ይባረክ በዚህ ክፍል በጣም ደስ የሚለው ግን አካሄዳቸውን ከእግዚአብሔር ጋር አድርገው ነበር አሶሲሽን እነዛ በጋራ ነው የመጡት አሁን እንዳልኩት ምንድነው ክፎች እና ምናምንቴዎች ማለት ሰንስ ኦፍ ቤሊያል ናቸው አሁንም እነዚህ ሰንስ ኦፍ ቤሊያል ሁልጊዜ ክብርን የሚጋፉ እግዚአብሔር ያስቀመጠውን ክብርየሚጋፉእዚሔር ያስቀጠውን ከፍታ የሚጋፉ ናቸውእና ንግስናን የተጋፉ ሰዎች ናቸው ደስ የሚለው ግን እግዚአብሔር አምላክ ለሮባአም ድል ሰጠው ለምን አካሄዳቸውን ከእግዚአብሔር ጋር አድርገው ነበር ህብረት ከክፎች ጋር አልነበራቸውም እና በመጡባቸው ጊዜ ወደ እግዚአብሔር ጮሁ ይላል እግዚአብሔር አምላክም በነዚህ ምናምንትዎች ላይ ድል ሰጣቸው ዛሬ ጸል ያለው በጌታ በኢየሱስ ስም ይሄን ነገር ይሄን ህብረት እንዴት አድርጌ ወይም ይሄን ነገር ከቤቴ እንዴት አስወግደዋለሁ በምትሉት ነገር ሁሉ ላይ እግዚአብሔር ድል ይስጣችሁ በጌታ በኢየሱስ ስም እንደዚህ ይላል ቁጥር 15 ላይ የይሁዳም ሰዎች የይሁዳም ሰዎች በጮሁ ጊዜ እግዚአብሔር እየሮበአምንና እስራኤልን ሁሉ ባቢያና በይሁዳ ፊት መታቸው ይላል እስራኤል የሚባለው ሁለት መንግስት ስለነበር የይሁዳ መንግስት አለ እንደገና የእስራኤል መንግስት አለ እና ይህን የሮባምን መንግስት ወይም የይሁዳን መንግስት የተቃወመው የእስራኤሉ መንግስት ነው እና እግዚአብሔር አምላክ መታቸዋለ እነዛ ምናምንትዎች ነበሩ እነዚህ እግዚአብሔርን የሚያመልኩና ቃል የጠበቁ ሰዎች ነበሩ ስለዚህ እግዚአብሔር አምላክ ቪክትሪ ሰጣቸው በጌታ በኢየሱስ ስም ቪክትሪ እቤታችሁ ይሁን እግዚአብሔር ከአጥፊው መንፈስ ነፃ ያወጣል በጣም ደስ የሚለው ነገር እሱ ነው እግዚአብሔር ከአጥፊው መንፈስ ነፃ ያወጣል ከቤልያል ስፒሪት ሰዎችን ነፃ ያወጣል ጌታ ስሙ ብዙ በእኔ ዘመን ወት ብዙ ሰዎችን አይቻሉ የክፉ መንፈስ እንዲህ አይነት ጥንውት ሲመጣ እንደዛ ነው የሚያደርገውና ከዛ መንፈስ ግን እግዚአብሔር አምላክ ይታደጋል ትንቢተናሃውም አንድ 15 እነሆ የምስራችን የሚያመጣ ሰላምን የሚያወራ ሰው እግሩ በተራሮች ላይ ነው ማለት የከበረ ሰው ማለት ነው ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና አመት ባሎችህን አድርግ ስለቶችህንም ክፈል አጥፊው ጠፍቷልና እግዚአብሔር አነስቶታልና አመት ባሎችህን አድርግ ስለትህንም ክፈል እግዚአብሔር ስሙ ይባረክ ይህን የፕሮስፔሪቲ የሰላም እና የደስታ ጊዜ እግዚአብሔር አምላክ ክፉውን መንፈስ አዋርዶ ለሰዎች ቤት ያመጣል ስኬትና ክንውን ከዚህ መንፈስ ለመገላገል ማወቅ ያለብን ስኬትና ክንውን ቃል ኪዳናዊ ነው ይሄ መንፈስ በአሶሲሽን ይመጣል ብያቸዋለሁ አሶሲሽን ደግሞ ቃል ኪዳንን ካለመጠበቅ የሚመጣ ነው ስኬትና ክንውን ቃል ኪዳናዊ ነው እንዲህ ካለ ክፉ የጥፋት መንፈስ ነፃ ለመሆን ማድረግ ያለብን ነገሮችን ተሎ ብዬ ወደ ጸሎት እንሄዳለን ታገሱኝ ከእግዚአብሔር ጋር የገባነውን ቃል ኪዳን ማደስ ይኖርብናል እነዚህ አሶሴሽኖች ብዙ ጊዜ የእግዚአብሔርን ቃል ኪዳን ችላ እንድንል የሚያደርጉ ናቸው የቤልያል ወይም ቤልሆር መንፈስ ያለበት ቅድም ያነበብ ነው ክርስቶስ ከቤልሆር ጋር ምን ህብረት አለሁ እግዚአብሔርስ ቤተ መቅደስ ጋር ምን ህብረት አለሁ ስለዚህ አካሄዳችሁን አደለ የሚለው ስለዚህ አካሄዳችን ከመጥፎ ሰዎች ጋር ስናደርግ ብዙ ጊዜ ኮምፕሮማይዝ የምናደርገው ከእግዚአብሔር ጋር የገባ ነውን ኪዳን ነው በዛ ነው ፓወር የሚያገኘው ኮምፕሮማይዝ እናደረጋለን ቸርች ማገልገል ጀምረናል ኪዳን ገብተናል የሆነ ክፉ ባልንጀርነት ስንጀምር እንቀራለን ይበልጥብናል ያ ባልንጀርነት ጥሩ ወዳጅ ስልክ ስናወራ ሰዓት ሲያልፍ በቃ ለዛሬ እየቀር እንላለን እንዲያው አንዳንዶችን እግዚአብሔር ይገስጻቸውና እንዲያውም ደውለው አልተመቸኝም ይላሉ አገልግሎት መምጣት እግዚአብሔር ምረት ያደርግላችሁ አደገኛ የቤሊያል ስፒሪት ነው የሚጠናወታችሁ ኮቨናንታችሁን ማለት የማይረባ ካፌ ውስጥ ቁጭ ብሎ ሰው ያን የሞቀ ጨዋጣጥሎ ላለመሄድ ሩቅ ነ ያለው መንገዱ ክራውድድ ሆኖብኛል መድረስ አልችልም እና በቃ አገልግሎቱን ፖስፖን ነገ እንገናኝ እንደዚህ እንዴት ትላለህ እዚ ኮቨናንት እግዚአብሔር ማገልገል ኮቨናንት ነው ስኬት ደግሞ እና ክንውን ቃል ኪዳናዊ ነው እናንተ ይሄን ይሄን ብታደርጉ እኔ እንድትከናወኑ አረጋቸዋለሁ ይሄን ይሄን ብታደርጉ እንድትሳኩ እኔን ታመልኩኛላችሁ ይሻል ሰርቭ እናንተ እኔን ታገለግሉኛላችሁ እኔ ደግሞ ውሃል እህልና ውሃችሁን ኮቨናንት ቃል ኪዳን ነው ዝም ብሎ ሰው ቁጭ ብሎ ከላይ የሚፈስበት ነገር አይደለም ቃል ኪዳን ድርሻ አለን ወገኖቼ ስለዚህ ቃል ኪዳናችን በማንጠብቅበት ጊዜ እንዲህ አይነት ስፒሪትን ወደ ህይወታችን እናስገባለን የኤሊ ልጆች እግዚአብሔርን ማገልገል ቃል ኪዳናቸው ነው ነገር ግን ሰነፎች ነበሩ ምናምንቴዎች ሆኑ ስለዚህ ያ መንፈስ ተጠናወታቸው ምን ሆነ ብትሉ እግዚአብሔርን የማገልገል ማለትም የሊቀ ካህንነት ጥሪ ከኤሊ ቤተሰብ ተወሰደባቸው እግዚአብሔር አይሆንም አለ ከዚህ በኋላ በኤሊ ቤተሰብ ውስጥ አይቀጥልም ይሄ አለ። ሳዶቅ የሚባል የሳዶቅ ልጆች የሚባል ሰምታቸዋል የሳዶቅ ልጆች የተመሰገኑ ነበሩ የኤሊ ተቃራኒዎች ማለት ነው ስለዚህ አንድ ሰው የቤልሆር ልጅ እንዴት ይሆናል በአሶሲሽን ይሆናል አሶሲሽን ደግሞ ምን ይበድላል ኮቨናንት ይበድላል ከእግዚአብሔር ጋር የገባ ነውን ኮቨናንት ይበድላል ቃል ኪዳን ይበድላል ስለዚህ ከዚህ ስፒሪት ለመገላገል የመጀመሪያው ነገር ከእግዚአብሔር ጋር የገባነውን ቃል ኪዳን ማደስ ነው ልናመልከው ልናገለግለው የገባነውን ቃል ኪዳን ማደስ ያስፈልጋል የእግዚአብሔርን ስፍራ የወሰዱ ማናቸውንም ትስስር መበጠስ ያስፈልጋል የእግዚአብሔርን ስፍራ ማለት ለእግዚአብሔር የምንሰጠውን ጊዜ እየተሻሞ ያሉ ለቃሉ የምንሰጠውን እየተሻሞ ያሉ ለእግዚአብሔር የነበረንን ቅንነት እየተሻሙ ያሉ ማንኛቸውንም ነው ይህን ትስስር ከእግዚአብሔር ጋር ያለንን ቃል ኪዳናዊ ትስስር የማያጎላን ህብረት ሁሉ መበጠስ ይኖርብናል አጋንንቱ ከመውጣቱ በፊት ማለት ነው ዛሬ መወሰን ይኖርባቸዋል አለዛ ግን አጋንንቱ በዛ ትስስራቸው አማካኝነት ሙሉ ስልጣን አለው ሙሉ አክሰስ አለው ወደ ህይወታቸው ስለዚህ ያን ነገር መወሰን ያስፈልጋል እግዚአብሔር ከያዘላችሁ ክብር ከማን ጋር ስትሆኑ ነው የማይረባ ነገር የምታወሩት ከማንጋ ስትሆኑ ነው ሀሜት የምታወሩት ከማንጋ ስታወሩ ነው ፍፃሜያችሁን ስትሆኑ ነው ፍጻሜያችሁን የማያድስ ግን ስጋችሁን ደስ ደስ የሚያሰኝ ነገር የምታወሩት ከማንጋ ስትሆኑ ነው ከማን ስትሆኑ ነው ስለ ነጋችሁ ስለ ትዳራችሁ ከፍታ ስለ ልጆቻችሁ በጎነት ስለ አገልግሎታችሁ ስኬትና ክንውን ስለ ጥሪያችሁ እግዚአብሔር በህይወታችሁ ስላለው ዓላማ የምታወሩት እስከማን ጋር ስትሆኑ ነው ይህን በጣም መለየት ያስፈልጋል ቅዱሳን ቤት በጥበብ ይሰራል ህይወት በጥበብ ነው የሚሰራው ስለዚህ ይሄን በጣም መለየት ያስፈልጋል ከማን ጋር ሲሆን ነው ነገን የሚያቀና ነገር የምገበየው ማገኘው ጋር ሲሆን ነው ደስ ስላላችሁ በቃ ስለበላችሁ የሆነ በቃ አንዳንድ ሰዎች ታውቃላችሁ በቃ በጣም ሞኝ ሰዎች አሉ ፍፃሜያቸውን ዲስትሮይ ከሚያደረጉ ሰዎች ጋር ገንዘብ ስላላቸው ሻይ ቡና ስለሚጋብዟቸው ወይም ደግሞ በዛ ጉዳይ ጥሩ ጊዜ ስለሚያሳልፉ በቃ አብረው የሚያሳልፉ ሰዎች አሉ እኔ ነግራችኋለሁ ይሄን ማስተካከል የዚህ አረባ ቀን ጸሎታችን አንዱ ነገር መሆን አለበት እግዚአብሔር ስሙ የተባረከ ይሁን የእግዚአብሔርን ስፍራ የወሰዱ ማናቸውንም ትስስር መበጠስ ያስፈልጋል ሁለተኛ የከንቱነትና የባዶነትን መንፈስ ከዛ በኋላ ማስወጣት ነው ስሙን ጠርተን እኔ ከንቱ አይደለሁም አንተ የከንቱነት መንፈስ ለክብር ተጠርቻለሁ ለዘላለማዊ ክብር ተጠርቻለሁ እግዚአብሔር በእኔ ትልቅ አጀንዳ አለው ለእኔ ያሰባት ሀሳብ በጎና መልካም ፍጻሜ ያላት ሀሳብ እኔ ዚህ ልቀር አልተጠራሁም ይሄን አድርጌ ልሞት አልተጠራሁም በእግዚአብሔር መልክና ምሳሌ ተፈጥር ያለሁ የታላቅነት ዘር በእኔ ውስጥ አለ እኔ ታናሽ ሰው አይደለሁም ከታላቅ ዘር ግንድ ውስጥ ገብቻ አለሁ ተጠቃልያለሁ የአብርሃም ዘር ግንድ ውስጥ ነው ያለሁት ይስቅ ዘር ግንድ ውስጥ ያለሁት የኢየሱስ ክርስቶስ ዘር ግንድ ውስጥ ያለሁት ስለዚህ ይሄ የእኔ ስፍራ አይደለም ዮሴፍ እስር ቤት ውስጥ ሆኖ ግን የከበረ ማይንድ ነበረው የልዕልና አእምሮ ነበረው እስር ቤት ውስጥ ሆኖ ባሪያ ሆኖ በጲጦፋር ቤት ባሪያ ሆኖ ግን የከበረ ማይንድ ነበረው ክቡር የሆነ ማይንድ ማለት የጲጦፋራ ሚስት መታ ከኔ ጋር ማለት ከእሷ ጋር እኮ ቢተኛ ቤቱ ሁሉ እንደፈለገ ይበላል ይጠጣል ታውቃላችሁ እንደዚህ የሚያደረጉ ስንት ሰዎች እንዳሉ ሀብታሞች ቤት ውስጥ እየገቡ ስንት ገንዘብ እንደሚዘርፉ ልፍስፍስ እያሉ ወደ ሴቶች እየተጠጉ የሀብታሞችን ቤት የሚበዘብዙ ብዙ ሰዎች አሉ ምናምንቴዎች ናቸው እነዚህ ስፒሪት ያለባቸው ሰዎች ናቸው እግዚአብሔር የጠራቸውን ጥሪ ፍጻሜ መድረስ የማይችሉ አንድ ቤት ውስጥ ግን የሚልከሰከሱ ሰዎች ናቸው ዮሴፍ ግን እንደዚህ አይነት ሰው አይደለም ዮሴፍ እንደዚህ አይነት ሰው አይደለም የታላቅ ሰው ሚስት የጌታው ሚስት መታ እኔ ከአንተ ጋር መተኛ ትፈልጋለሁ አይላቪዩ ስትለው ኖ አለ በቃ አይሆንም ለምን ለራሱ ያለው እይታ በጣም የከበረ ነበር ማለት ነው ከሷ በላይ የላቀ ነበር ማለት ነው ይሄ ነውር ነገር በአምላክ ፊት እንዴት አድርጋለሁ አለ ክብር ስለዚህ የከበረ ሰው ስፍራው አይደለም ያ ቦታ እግዚአብሔር አወጣውና ስፍራው ወደ ቤተ ወሰደው ዛሬ እነግራችኋለሁ ያላችሁበትን የረከሰ ስፍራ መናቅ ስትጀምሩ ወደ ከበረ ስፍራችሁ እግዚአብሔር ያወጣችኋል ከዛ መንፈስ እግዚአብሔር ይገላግላቸዋል ያ መንፈስ ነበር አታክል ያደረገው የመጣው ማለት አሳንሶት ማይረባ አድርጎት ሊጥለው የፈለገው መንፈስ ከዛ ፍጻሜ ሊያስቀረው የመጣ የምናምንቴ መንፈስ ነው በአሶሲሽን የሚመጣ መንፈስ ማለት ነው ዛሬ በጌታ በኢየሱስ ስም እኔ በእግዚአብሔር ቅናት እጸልይላቸዋለሁ በእውነት በጎ የሆነውን የከበረውን ፍጻሜያቸውን እንዳትደርሱ ጠላት በላካቸው ሰዎች አማካኝነት ፍጻሜያችሁ የተሽመደመደባችሁ ሰዎች በኢየሱስ ስም የፍጻሜያችሁ ትንሣኤ ይሁን በኢየሱስ ስም የትዳራችሁ ትንሣኤ ይሁን በኢየሱስ ስም የአገልግሎታችሁ ትንሣኤ ይሁን በኢየሱስ ስም የሕይወታችሁ ትንሣኤ ይሁን ክብር ለስሙ ይሁን እግዚአብሔር ይቀናላችኋል ተሳክታችሁ ሊያይ ተከናውናችሁ ሊያይ እግዚአብሔር አምላክ የሚወደው አይነት ሰዎች ናችሁ ሊያይ እግዚአብሔር ይቀናላቸዋል ስለዚህ በማይረባ ሪሌሽንሽፕ ፍጻሜያችሁ እንዳይበላሽ ተበላሽቶም ከሆነ ሪስቶር ማድረግ ትችላላችሁ እግዚአብሔር ስሙ ይባረ እግዚአብሔር የተስፋ አምላክ ነው ይህን ፕሮግራም እግዚአብሔር የሰጠን ሪስቶር ሊያደረገን ነው ሊያደሰን ነው እግዚአብሔር የእድል እንደገና እድል የሚሰጥ አምላክ ነው ሪፔንታንስ የሚባል እድል የሰጠን የመመለስ እድል የሰጠን እግዚአብሔር ነው ስለዚህ ወገኖቼ በጎ እግዚአብሔር የሰጠንን መልካም ፍጻሜ በሌላ ነገር አንለውጠው አንነግደው አንቀይረው በፍጹም ትሬድ ማድረግ የለብንም በጓደኝነት ማለት ነው በፍጹም በፍጹም በጊዜያዊ ጥቅም መለወጥ የለብንም አሶሴሽናችን ማለት ሶሪ ምላቸው ነገሮች ኦፌንድ እንዳያደረጉን እኔ አሁን ብቻ ይኑኝ ነው ግን በመጣንበት ህይወት እግዚአብሔር መንፈስ ያስተምረናል እና አንዳንድ ጊዜ ነው አንዳንድ ጊዜ በጣም በችግራችሁ ሰዓት ጠላት ይልቅባቸዋል ሰው በተቸገራችሁ ሰዓት ለምሳሌ ገንዘብ ባጣችሁ ጊዜ ትራንስፖርት ገንዘብ አታችሁ የዛን ገንዘብ ይዞ የሚመጣው ሰው እጅግ ክፉ ሰው ሊሆን ይችላል ግን ስለዛ ስትሉ ከዛ ሰው ጋር ልሰነብቱ ትችላላችሁ እንደ ምሳሌ ነው የምነግራችሁ የሚያስፈልጋችሁ ነገር የያዘው ሰው የሚያስፈልጋችሁን ነገር የያዘው ሰው በጣም ክፉ ሰው ሊሆን ይችላል በዛ ምክንያት ኮምፕሮማይዝ አድርጋችሁ ከእሱ ጋር ልትቀጥሉ ትችላላችሁ አንዳንድ ጊዜ እንዲሁም ከዛ አልፎ ወዳጅ የሚያደረጉ ሰዎች አሉ ማለት ወዳጅ ማለት የፆታዊ ወዳጅነት ድረስ እስከ መግ ድረስ በችግራቸው ጊዜ ወደዛ ነገር ውስጥ የሚገቡ ሰዎች አሉ ያ ክፉ መሰረት የሚጣልበት ጊዜ ነው ክፉ መሰረት ጠላት በችግራችን ሰዓት በተጨነቀን ጊዜ ሰዎችን ልኮ ክፉ መሰረት በህይወታችን ላይ የሚጥልበት ጊዜ አለ ስለዚህ እንደዚህ ባለ ሰዓት ምንድን ነው ማድረግ ያለብን አምላካችን እግዚብሔር መተማመን ነው መተማመን ነው ከባድ አሶሲሽን ይልቅ ማለት ነው እግዚአብሔር አምላክ እጁ አጭር አይደለም ለጊዜው መታገስ ነገን ጥሩ ጊዜ ለማየት ሁሌ የምለው ነገር አለ ከፊታችን በጣም ደስ የሚል አስፋልት መንገድ ቢኖርና እዚጋ ፒስታ መንገድ ቢኖር አስፋልት እንደሆነ ካወቅን ከፊት ያለው ፒስታውን እንታገሰዋለን ስለዚህ ተስፋችን ላይ ፎከስ ማድረግ እና ያአሁኑን የማይመች ጊዜ በማይመች ሁኔታ ለማለፍ መወሰን ያስፈልጋል በረሃብ ሊሆን ይችላል በችግር ሊሆን ይችላል በዛ ውስጥ አልፈን ነገ የምንደርስበትን ነገር ማሰብ ያስፈልጋል እና ሊትል ዲስኮምፎርትን አክሰብት ማድረግ አንዳንድ ጊዜ የማይመቹ ሁኔታዎችን መቀበል ግድ ይሆንብናል አውቀን ማለት ነው እዛ ቤታችን አይደለም ዮሴፍ እንደዛ ነው የሆነው ዮሴፍ አስቡት የጌታውን ሚስት ቢያስነውር እንደፈለገ ይበላል እንደፈለገ ይጠጣል ገንዘቡን ሁሉ ትሰጠዋለች ግን ፍጻሜው ጋር የሚደርስበት ያክብር ግን የዚህ የቤልሆር መንፈስ ያስቀረው ነበረ ስለዚህ ወገኖቼ የፈተና ሰዓቶችን በትግስት እና በጽናት ማለፍ ያስፈልጋል ጌታ ስሙ ይባረክ ይሄን አድርገን የከንቱነትና የባዶነትን መንፈስ ታዲያ አሁን ማስወጣት አለብን ስሙን ጠርተን ማለት ነው እንዲህ ባለ ጊዜ ፒዮቴን ነገሬን ያስቆምከኝ ስገሰግስ ነበር ስሮጥ ነበር ስሳካ ነበር ግን ከዛ ጊዜ ጀምሮ ገብተህ ነገሬን እንደዚህ እያደረግ አንዳንድ ጊዜ ከኃጢአቱም ተመልሳችሁ ወይም ከስተቱ ተመልሳችሁም መንፈሱ ካለመውጣቱ የተነሳ ማለት ሂድ ከክልሌ መንፈሱ ማለት ፊዚካሊ ኔ ውስጥ ላይ ይችላል የኔ ላይፍ ሰርክል ውስጥ ግን ሆኖ ሁልጊዜ ግርግር እየፈጠረብኝ ሊሆን ይችላል ተጽዕኖ እየፈጠረብኝ ሊሆን ይችላል ስለዚህ ያን መንፈስ ማለት ከእኔ ውስጥ ካለ ይውጣ እኔ ውስጥ ግን ሳይኖር ደግሞ በህይወቴ ዙሪያ ከሆነ ያለው በእኔ ላይፍ ውስጥ ከሆነ ያለው ላይፍ ማለት ኢንባዲ ማለት ብቻ አይደለም በእኔ ህይወት ውስጥ ካለ በትዳሬ ውስጥ በስራ ውስጥ በእኔ በሆነ ጉዳይ ክፉ መንፈስ ካለ ውጣ ማለት ይኖርብኛል ስለዚህ ስሙን ጠርተን በጌታ በኢየሱስ ስም እናስወጠዋለን ሶስተኛ የእግዚአብሔርን መልካምነት ማወጅ ነው ከዛ በኋላ ጌታ ስሙ ይባረክ የእግዚአብሔርን መልካምነት ማወጅ እግዚአብሔር ለህይወቴ መልካም ነው ለእኔ የሚያስባት ሀሳብ በጎና ፍፃሜ ያላት ሀሳብ ነው ጌታ ስሙ የተባረከ ይሁን የእሱን ጉድነስ በላያችን ላይ ማወጭ ቸርነቱና ምረቱ ይከተለኛል በእግዚአብሔር ቤት ለዘላለም እኖራለሁ እግዚአብሔር እረኛ ነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በረፍት ውሃ ዘንድ ይመራኛል እግዚአብሔር ስሙ የተባረከ ይሁን እኔ የእግዚአብሔር የፍቅሩ ልጅ ነኝ ወደ ፍቅሩ ልጅ መንግስት ፈልሻ አለሁ ጌታ ስሙ ይባረክ ፍጻሚያችን እግዚአብሔር የያዘልንን ነገር ዲክሌር ማድረግ ይኖርብናል ያኔ ያው ጨለማ የሚገፈፈው በብርሃን ነው ስለዚህ ብርሃንን ማወጅ በበታችነት ስሜት ጳውሎስ ምን አለ ታናሽነትህን ማንም አይናቀው አለ እንደገና ጳውሎስ በሌላ ክፍል ሲናገር ደግሞ እኛ የፍርሃት መንፈስ አልተቀበልንም የፍቅርና ራስን የመግዛት መንፈስ እንጃ አለ ስለዚህ የተቀበልነውን ማወጅ ያስፈልጋል እኔ የበታችነት መንፈስ አልተቀበልኩም የፍርሃት መንፈስ አልተቀበልኩም የውድቀት መንፈስ አልተቀበልኩም የተቀበልኩት የእግዚአብሔር መንፈስ ነው የተቀበልኩት የልጅነት መንፈስ የክንውን መንፈስ ነው የስኬት መንፈስ ነው የኃይል መንፈስ ነው ራስን የመግዛት መንፈስ ነው ሃሌሉያ ስለዚህ ይሄ ሌላው መንፈስ እንግዳ መንፈስ ነው የኔ አካል አይደለም እግዚአብሔር አቤ ሰጠኝ አይደለም ስለዚህ ውጣ በጌታ በኢየሱስም የስንፍና መንፈስ የጉስቁልና መንፈስ ተስፋ የመቁረጥ መንፈስ የግራ መጋባት መንፈስ ብለን ኮማንድ ማድረግ ይኖርብናል ሃሌሉያ ስሙ ይባረክ ይሄን ምለውን በሉት እናንተ ማብራችሁ በግረ መንገድ እየጸለይኩ ነው እግዚአብሔር ስሙ ይባረክ አንዱ እንግዲህ ይሄ ነው ምናልባት ከጊዜ አንጻር ሁለተኛ አለ እሱን ይንክ ይሄን ልጨርስላችሁና በሚቀጥለው ጊዜ ደግሞ ሁለተኛውን ክፉን መሰረት እናፈርሳለን ይህን ካደረግን በኋላ የአምልኮ ኪዳናችንን መጠበቅ መጀመር ይኖርብናል ራሳችን ለእግዚአብሔር መለየት ራሳችን ለእግዚአብሔር መለየት መዝሙረ ዳዊት 264 ላይ በከንቱ ሸንጓ አልተቀመጥኩም ከአመፀኞች ጋር አልገባሁም የክፎችን ማህበር ጠላሁ ከዝንጎች ጋር አልቀመጥም በሉስኪ የክፎችን ማህበር ጠላሁ በሉ የክፎችን ማህበር ጠላሁ ከዝንጎች ጋር አልቀመጥም እግዚአብሔርን ከሚረሱ ጋር እጆቼን በንጽና አጥባለሁ አቤቱ መሰዊያህን አለሁ የምስጋናን ድምፅ አሰማ ዘንድ ታምራትንም ሁሉ እነግር ዘንድ አቤቱ የቤትህን ስፍራ የክብርህን ማደሪያ ቦታ ወደድኩ ይላል ስለዚህ ይሄን ማድረግ ልክ እንደ ዳዊት አንዱን ጠልተን ወደ እግዚአብሔር መምጣትና ቃል ኪዳናችን ማደስ ይኖርብናል ሁለተኛ መጥፎ ባልንጀረነታችን ወስነን ማስወገድ ይኖርብናል አንደኛ ቆሮንቶስ ምራፍ 11 ላይ አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላቸዋለሁ ይላል ውደዱት ሰላም ማለት ውደዱት አገኙት ግን አትተባበሩ ጊዜ ወዳጅ አትሆኑ አብራችሁ ጊዜያችሁን አታሳልፉ እናንተ ከላይ ከሆናችሁ በምክር በጸሎት ትረዱታላችሁ ግን ጎን ለጎን ግን አትሂዱ ጎን ለጎን ግን አትሂዱ አትሂዱ ጎን ለጎን አትሂዱ እንደዚህ ካለበት ሰው ጋር ማለት ነው ከላይ ከሆናችሁ ስፒሪቹዋሊ ያደጋችሁ መርዳት ምችሉ ከሆነ ትረዱታላችሁ ማችሉት ከሆነ ግን ትሸሻላችሁ ስታገኙት ሀይ ትሉታላችሁ በቃ ለምን እነዚህ ነገሮች ስለሚጋቡ ነው እንደዚህ ካለ ሰው ጋር አትተባበሩ እጽፍላቸዋለሁ እንደዚህ ካለ ሰው ጋር መብል እንኳን አትብሉ ይላል አንድ ጊዜ በህይወቴ ከባድ ፈተና ደረሰብኝ ከባድ ማልወደው ከባድ ፈተና እና በጣም ነፍሴ ተጨንቃለች ማለት እንደዚ አይነት ካራክተር እንደዚ አይነት ባህሪ አልነበረኝም ግን ድንገት መጣ በወቴ እና እግዚአብሔር አምላክ በድሪም አሳየኝ ከአንድ ሰው ጋር ያለኝ አሶሴሽን ማለት ነው እና ሴም መንገድ አንድ አይነት መንገድ እየሄድኩ እንዳለ ከዛ ሰው ጋር እና ፍጻሜ ልክ እንደሱ እንደሚሆን አሳየኝ እና የሆነ መስቀለኛ መንገድ ላይ ስደርስ ባነንኩኝ ደነገጥኩ በጣም አብሬው ከዚህ በኋላ ልቀጥል በእሱ መንገድ ወይስ የራሴን መንገድ ልቀጥል የእሱን መንገድ በዛ ሰዓት እግዚአብሔር ሲያሳየኝ ቀጥዬ ቢሆን ኖሮ ዋቴቨር በእሱ ህይወት አፕን የሆነው ሁሉ በእኔ ህይወት ይሆን ነበረ ግን ልክ ከዛ ድሪም እንደወጣሁ ተንበረከኩ አለቀሱ በእግዚአብሔር ፊት ማረኝ እግዚአብሔር ሆይ በእሱ ህይወት ሀፕን የሆነው ነገር ሁሉ በእኔ ህይወት እንዲሆን አልፈልግም ስለዚህ እንደዚህ አይነትን አሶሲሽን መቀጠል አልፈልግም ያን ስፒሪት ርጅህ ታደርጋለሁ ያን መንፈስ እጠላለሁ በጌታ በኢየሱስ ስም ስለዚህ እናንተም እንግዲህ ይ ምናልባት ይህን ምነግራች ወ 17 18 ዓመት ይሆናል ይሄ ነገር በህይወቴ ያጋጠመኝ ከዛ እግዚአብሔር ያን መንፈስ መታው ነገሮች የተስተካከሉ በጣም አደገኛ ጉዞ ነበረ ወገኖቼ ስለዚህ ዛሬ ጸል ያለው በጌታ በኢየሱስ ስም እግዚአብሔር እንግዲህ ያ የሚነግረኝ ስለሌለ በድሪም ነግሮኛል። እናንተ ግን ዛሬ የሚነግራችሁ ስላለ ይሄን እውቀት ካገኛችሁ በኋላ በድሪም ነገሬ ማለት የለባችሁም በቃ ጌታ ተናገራችሁ ስለዚህ ይሄን መጥፎ ባለንጀርነት ማስወገድ ያስፈልጋል መጽሐፍ ምሳሌ 147 ከሰነፍ ሰው ፊት ራቅ በእርሱ ዘንድ የእውቀትን ከንፈር አታገኝም ከሰነፍ ሰው ፊት ራቅ በእርሱ ዘንድ የእውቀትን ከንፈር አታገኝም ትልልቅ ነገር ስታወራው የሰፈር ነገር የሚያወራ ነው። ከዚህ ሰው ራቅ ይላል ጥለው አላለም ራቅ ነው መዝሙረ ዳዊት አንድ ሁላችን የምናቀለ የተባረከ ነው በክፉ ሰዎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ የተባረከ ሰው ነው ከዋዘኞች ስራፈቶች ወረኞች ጋ ቁጭ የማይል ሰው ሰው ነው ከዚህ ቤልያል ስፒሪት ነፃ ይሆናል እግዚአብሔር ስሙ የተባረከ ይሁን እንዲህ ባለ መንገድ ሾልኮ ከሚገባና የተወደደውን ፍጻሜ ከሚያበላሽ መንፈስ እንዲህ አይነት ጥበብ ያለው ሰው ብድግ ብሎ የሚሄድ ሰው ከዛ ሁለተኛ የማይደግም ሰው ይተርፋል ማለት ነው አብረን እንጸልያለን ይሄን መንፈስ እስካሁን ያልኩትን ነገር አብረን እያደረግን ከሆነ አሁን አብረን እንጸልያለን ዛሬ የከንቱነት መንፈስ በጌታ በኢየሱስ ስም የፍሬ ቢስነት መንፈስ የስኬትን ወደ ኋላ የሚጎትት በሚቀጥለው ሌላውን ስኬትን ይሄ ብቻ አይደለም ሌላ ምክንያት አለ በሚቀጥለው ጊዜ አብረን እናያለን አንዱን ነው ዛሬ ያካፈልኳችሁ የውድቀትና የኪሳራ አዙሪት ምክንያት አንዱ ይሄ ነው ግን ሌሎች ደግሞ አሉ እነሱን እንመለከታለን ዛሬ ግን ይሄን መንፈስ በጌታ በኢየሱስ ስም እንሰብራለን በሰዎች ህይወት ተደብቆ አዙሪትን የፈጠረ የውድቀት አዙሪት በኢየሱስ ስም ከሕይወታችሁ ላይ የተሰበረ ይሁን በጌታ በኢየሱስ ስም ለቆ እንዲወጥ አዛለሁ በተለያየ ህብረት ምክንያት በተለያየ ግንኙነት ምክንያት ስንፍናን ወደ ቤት ያመጣ መላየትን ወደ ትዳር ያመጣ ወደ ልጆች ውድቀትን ያመጣ በዛ ውድቀት ሳይክል እንድትመላለሱ እያደረገ ያለ የቤልያል የቤልሆር መንፈስ በጌታ በኢየሱስ ስም የተሰበረ ይሁን በኢየሱስ ስም የተሰበረ ይሁን በጌታ በኢየሱስ ስም የተመታ ይሁን በዚህ ምክንያት የመጣ ውድቀት ሁሉ ዛሬ በጌታ በኢየሱስ ደም የተሰበረ ይሁን እኔ ዛሬ ጸል ያለው የስኬት መንፈስ የጥበብ መንፈስ የመከናወን መንፈስ የልህቀት መንፈስ በእያንዳንዳችሁ ላይ ጌታ በኢየሱስ ስም ይምጣ በልጆች ላይ ይምጣ በኢየሱስ ስም በዋቂዎች ላይ ይሁን በኢየሱስ ስም የስኬት የትልቅነት የክብር መንፈስ በጌታ በኢየሱስ ስም የከበረ ሰው ግን ሁልጊዜ መክበርን ያስባል ተብሎ እንደተጻፈ በኢየሱስ ስም የክብርን ሐሳብ አእምሯችሁ ላይ የሚሞላ የክብር መንፈስ በዳንኤል የነበረ መንፈስ በኢየሱስ ስም ሕይወታችሁን ይቆጣጠረው አእምሯችሁን ይቆጣጠረው ድሪማችሁ ትልቅ ይሁን ህልማችሁ ትልቅ ይሁን ቪዥናችሁ ትልቅ ይሁን ሐሳባችሁ ትልቅ ይሁን ምኞታችሁ ትልቅ ይሁን በጌታ በኢየሱስ ስም ጸለይኩኝ በጌታ በኢየሱስ ስም ጸለይኩ የምናምንቴ መንፈስ የተመታ ይሁን በጌታ በኢየሱስ ስም የምናምንቴ መንፈስ የተመታ ይሁን የሚያንኳስስ መንፈስ ዝቅ የሚያደርግ መንፈስ ለማይረባ ነገር ራሳችን አሳልፈን እንድንሰጥ ለከንቱነት ራሳችን አሳልፈን እንድንሰጥ በስውር የሚወሰውስ መንፈስ በጌታ በኢየሱስ ስም አሁን እንዲወጣ አዛለሁ በኢየሱስ ስም እንዲወጣ አዛለሁ ተነቅሎ ይሄድ በጌታ በኢየሱስ ስም ተሰብሮ ይውጣ በጌታ በኢየሱስ ስም ባላወቃችሁበት ዘመን ወደ እናንተ የገባ እንደዚሁም የልጅነታችሁን ዘመን የተጠቀመ ልክ ሮባአም ልጅ በነበረበት ሊቋቋሙ በማይችልበት ጊዜ ሊያጠቁት እንደመጡ ልትቋቋሙበት በማችሉበት ጊዜ ያጠቋችሁ መናፍስቶች ዛሬ በኢየሱስ ስም እንዲወጡ አዛ አለሁ በኢየሱስ ስም ተነቅለው እንዲሄዱ አዛ አለሁ ከልጆች ላይ ተነቅለው እንዲሄዱ ልጆች በጌታ በኢየሱስ ወጣቶች በጌታ በኢየሱስ ስም ጸል ያለው ከእናንተ ላይ የተሰበረ ይሁን ይሄ መንፈስ በእናንተ ላይ ታላቅነት ዘር አለ እግዚአብሔር ታላቅ ፍጻሜ ሰጥቷቸዋል በምድር ላይ ታላቅ ነገር ታደርጋላችሁ እግዚአብሔር ለታናሽነት የፈጠረው ሰው የለም እንደዚህ አይነት ስፒሪት የእናንተ አይደለም ሳታውቆ ወደ የመጣ መንፈስ ነው ዛሬ ለታላቅነት መነሳት ትችላላችሁ ገና ልጆች ናችሁ ፍጻሜያችሁ ገና በፊታችሁ ነው ያለው ስለዚህ ዛሬ ለጥናት መነሳት ትችላላችሁ ለአገልግሎት መነሳት ትችላላችሁ ለቅድስና መነሳት ትችላላችሁ ይሄ የሐሰት መንፈስ የምናመንቴ መንፈስ በጌታ በኢየሱስ ስም የተሰበረ ይሁን የክብር መንፈስ ይግባባችሁ የልህቀት መንፈስ ይግባባችሁ በጌታ በኢየሱስ ስም ይውረሳችሁ ሰማያዊ መንፈስ ይውረሳችሁ የዳንኤል አምላክ በጌታ በኢየሱስ ስም በእናንተ ላይ ይሄን የክብር መንፈስ ያውርደው መንፈስ ቅዱስ አንተ የክብር መንፈስ ነህ እንድትወርድባቸው ጸልያለሁ እንድ እንድታገኛቸው ጸልያለሁ በኢየሱስም ሳኦል ላይ በወረድክ ጊዜ መንፈስ ቅዱስ የሳኦል ልብ እንደሌላ ሰው ልብ ሆኖ ተለወጠ እንደ ኪንግ አደረግከው ጌታ መንፈስ ቅዱስ ሆይ ዛሬ ጸልያለሁ አህ ፈላጊውን ሳኦልን ባገኘኸው ጊዜ እንደ ንጉስ እንዲያስብ እንደ ንጉስ እንዲያቅድ የሚያደርግን ቅባት እንዳካፈልከው ዛሬ ይህን ድምፄን በሚሰሙ ሰዎች ሁሉ ላይ የንግስና መንፈስ እንዲያገኛቸው ጸልያለሁ በኢየሱስም የንግስና በኢየሱስም የንግስና መንፈስ በጌታ በኢየሱስ ስም እንዲወርድባቸው ጸልያለሁ በጌታ በኢየሱስ ስም የእግዚአብሔር ንግሥት ሆነው እንዲነሱ የእግዚአብሔር ንጉሥ ሆነው እንዲነሱ በጌታ በኢየሱስ ስም ጸልያለሁ መንፈስ ቅዱስ አመሰግንሃለሁ አመሰግንሃለሁ አንተ የንግስና መንፈስ ያ በላያቸው ላይ ይሁን በኢየሱስ ስም ያ የንግሥና የንግስና ቅባት በላያቸው ላይ ይሁን በዳዊት ላይ የመጣው ያ የንግሥና ቅባት በኢየሱስ ስም መንፈስ ቅዱስ አሁን በሚሰሙኝ ሰዎች ሁሉ ላይ በላያቸው ላይ ይምጣ ዛሬ ይችላለሁ ብለው መነሳት ይጀምሩ በኢየሱስ ስም ይታያቸው በጌታ በኢየሱስ ስም መልካም ፍጻሜን የሚያሳያቸው የንግስና ቅባት በላያቸው ላይ ይምጣ በጌታ በኢየሱስ ስም ዳዊት ያ መንፈስ በወረደበት ጊዜ ጎልያድ እየወጣ ሲያስፈራራ ተነሳ ማን ነው ይሄ ያልተገረዘ ፍሊጭ ፀማያዊ በእግዚአብሔር ህዝብ ላይ የሚፎክር ብሎ ተነሳ ያ መንፈስ ያገኛችሁ በኢየሱስ ስም የንግሥና መንፈስ ይሄ ነው በኢየሱስ ስም ያ መንፈስ ያገኛችሁ ፋዘር አመሰግንሃለሁ ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን አብረን የጌታን ስጋና ደም እንወስዳለን የጌታ ስጋና ደም የህብረት ስጋና ደም ነው ስለዚህ ከክራይስት ጋር አሶሽት እናደርጋለን ኮሚኒን እናደርጋለን ህብረት እናደርጋለን የእሱ የልዕልና መንፈስ ወደኛ ይግባ በጌታ በኢየሱስ የእሱ የታላቅነት መንፈስ ታላቅነት ትቢት አይደለም ትቢት አያመጣም ታላቅነት ታላቅነት ስንል መታበይ ደረትን መንፋት የሆነ ነገር መሆን ማለት አይደለም መልካም ነገር ለማድረግ ብቃት ማለት ነው ለመልካም ነገር ለማሰብ ብቃት ማለት ነው ጌታ ስሙ ይባረግ ስለዚህ ታላቅ የሆነው የእግዚአብሔር ልጅ የኢየሱስ ክርስቶስ መንፈስ እንዲጋባብን በዛሬው ስጋ ና ደመ ጸልያለሁ ይህም በምንካፈል ጊዜ ጌታ ኢየሱስ ክርስቶስ በጥበብ በሞገስ እና በቁመት በሰዎች ፊት ያድግ እንደነበር ያ መንፈስ ወደ ህይወታችን እንዲመጣ ጸል እግዚአብሔር አምላክ ወይ የዛሬውን ስጋና ደብ በምንካፈል ጊዜ በክርስቶስ ኢየሱስ የነበረ የትልቅነት ሐሳብ የኃይል ሐሳብ ነፃነት በጌታ በኢየሱስ ስም ይህን ስጋና ደም ወደምንካፈል ሁሉ እንዲገባ በኢየሱስ ስም እጸል ክርስቶስ ከቤልሆር ጋር ምን አለው ተብሎ እንደተጻፈ ይህን በምንወስድ ጊዜ ቤልሆር ከየቤቱ ላይ ለቀው እንዲወጣ ጸልያለሁ የቤልሆር መናፍስቶች ሁሉ ለቀው እንዲወጡ ጸልያለሁ በጌታ በኢየሱስ ስም መነቀል እንዲጀምሩ በትውከት ቢሆን ይውጡ በመዛጋት ይሁን ይውጡ በተለያየ መንገድ በጌታ በኢየሱስ ስም ይህን ስጋና ደም በሚካፈሉ ሰዎች ሁሉ ላይ ታላቅ ኃይልህ እንዲመጣና እግዚአብሔር ሆይ በጌታ በኢየሱስ ክፉ ባልንጀርነትን ያመጣው መንፈስ እየለቀቀ እንዲሄድ ጸልያለሁ እግዚአብሔር አባት ወይ በጌታ በኢየሱስ ስም ስለምታደርገው አመሰግንሃለሁ ክበለት ስም ይሁን አሁን አብረን እንካፈላለን ሁልጊዜ እንደምናደርገው ስጋውንና ደሙን እንካፈላለን ቃሉን አውጀን እንወስዳለን ሲበሉም እንጀራን አንስቶ ቆርሶ ሰጣቸው አላቸው ይህ ስለ እናንተ የሚቆረስ ነው ይሄን ብሎ አላቸው በጌታ በኢየሱስ ስም ይሄን ስጋ በመብላት ከክርስቶስ ጋር ህብረት እናደርጋለን ክብር ለጌታ ይሁን ቀጥሎም ጽዋውን እንይዝና ጽዋንም አንስቶ ባርኮ እንካችሁ ሁላችሁ ከዚህ ጠጡ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው አላቸውም። በጌታ በኢየሱስ ስም ደሙን እንጠጣለን ከክፉም ጋር የተገባውን ትስስር ሁሉ እናፈርሳለን ከእግዚአብሔር ጋር የገባነውን ኪዳን በዚህ ደም እናድሳለን በጌታ በኢየሱስ ስም አሜን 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 አባቶ ካንተ ጋር የገባ አንተን የማምለክ አንተን የመከተል አንተን የማገልገል ኪዳን ዛሬ በተካፈልነው ነው ስጋና ደን በኢየሱስ ስም አድሰናል የጣልነውን አገልግሎት የጣልነውን ጸሎት የጣልነውን ለአንተ ያለን ፍቅር በኢየሱስ ስም ዛሬ አድሰናል እግዚአብሔር አባቶ በአንተና በእኛ መካከል ያስገባ ነውን እንግዳ ነገር ሁሉ ዛሬ በኢየሱስ ስም ክደናል ክብር ሁሉ ለስም ይሁን ሃሌሉያ ክብር ለጌታ ይሁን የዛሬውን እዚህ ላይ ጨርሰናል በሚቀጥለው ሌሎችን ነገሮች ይዘን የውድቀትና የኪሳራ ሳይክልን ሌሎችን ደግሞ እንሰብራለን ምክንያቶችን ስለተከታተላችሁን አብራችሁ ስለጸለያችሁ እግዚአብሔር ይባርካችሁ በቤታችሁ ደግሞ ብዙ በረከት እንደሚሆን አምናለሁ እስከምንገናኝ ጌታ ይባርካችሁ ዛሬ ረዥም ነው አላቋት ማንኳኳቴ እስኪ እስኪከፈት ለይንደጁ ጸሎቴ እስኪ ሰማ እስኪ ከዙፋኑ እስኪ በዛ